السلام عليكم ورحمة الله وبركاته تأنا ستلين كبراتنا كبران ودية هبا تملكاتو تشاتشن ديتنا تشولن زاري نتلم مدو غرمان قداتشن بميل بروغرام قدي منصرا ولنا انتا ازنان كويتا نادر قبت كتلايو تملكاتو تشاتشن نادمتو تشاتشن غر مساتة فبتي ونا بروغرام ميزان ودنا انتا كربنا زاري دمو من نقنية وبتراو بيتن لو تاكوا سيدا كابي نقنية لن የተለያዩ ሰዎችን እንግዲህ ጥያቄዎችን እየቀረብን አዝናኝ ግራም ያጋባ ጥያቄዎችን ወደ እናንተ ፈታ ዘና እንዲያደርጓችሁ ይዘን እንቀርባለን። እናንተም ለቤተሰቡ እንግዲህ ቪዲዮዎችን እያያችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ ለወዳጅ ዘመዶቻችሁ እንግዲህ ሼር እንድታረጉ እንዲሁ እንዲሳተፉ እንድትጋብዟቸው እዚሁ አደራ እንላለን። ፕሮግራማችን ይቀጥላል። ላይክ፣ ሼር፣ ሰብስክራይብ እንዳይረሳ አብራችሁ ቆዩ። በነገራችን ላይ ክብራትና ክብራን ካሜራማን እስካሁን ይህን በመፈለግ ነበር ሲባት የነበረው አሁን ተገናኝተናል። ፕሮግራማችን ይቀጥላል። አብራችሁን ቆዩ። ላይክ፣ ሰብስክራይብ፣ ሼር እንዳይረሳ። ሰላም አለይኩም። ስምሽን? ስሜ ሰላም አደም። ምሰራው ሆቴል መጋረጃ ነው። ደረጃዎች ከትክክል የሚመጡ መዳረሮች ናቸው። ወንዶች ናቸው እንግዲህ አልተመጠ ገዝተህም መሞከር ትችላለ። ተመልካቾችም እየመጡ ይገዙ ይችላሉ። ይህ እየመጡ ማየት ትችላሉ። ስሜ መዲና ሳይድ እባላለሁ። የምሰራው ስራ የወጥ ቤት እቃዎች ነው። መዲና መሐመድ። የምሰራው ሾፕ እንደምታይ ወንዶች አልባሳት ሰራ ማንኛውም ጫማ ሁሉም ነገር አለ። ማንኛውም ሰው መጥቶ ወይ ገዛው መግኘት የመጀመሪያው ጥያቄ ለምሳሌ አንድ ሰው ከአንቺ 200 ብር ቢወስድ እና ሳያቅ እና የ150 ብር እቃ ገዛሽ 50 ብር መለሽለት ስንት ነው የከሰርሽው? አንቺ ለመቶ ብር ወሰደ ከአንቺ ወሰደ። የ150 ብር እቃ ገዛሽ 50 ብር መለሽለት ስንት ከሰርሽ? ለመቶ ብር አራት መቶ ብር ምረጫ አንዱ 200 400 እኮ ብሩ እኮ ሰንተሽኝ ጥያቄ 200 ብር ሰረቀሽን በልሽ ሳታቂ ከራስሽ 150 ብር እቃ ገዛሽ 50 ብር መለሽለት ስንት ከሰርሽ? 250 ብር። 250 ብር? ለምን መለሽለት? 200 ብሩ ወስዶብሽ 150 ብር እቃ ገዛሽ 50 ብር መለሽለት? 150 ብር እቃ ገዛሽ? አዎ 50 ብር መለሽለት። በራስሽ ብር ማለት ነው። ስንት ከሰርሽ? ያደረሽበታል እዛው አካባቢ ለበተብር ሰረቀኝ። ከዛ በላይ 150 ብር እቃ ገዛኝ። ገዛሽ 50 ብር? 50 ብር ነው የሰጠኝ እንጂ ምንም የሰጠኝ ነገር የለም። እሱ ነው እንጃ። አይ እኮ ስንት ነው የከሰርሽ? 50 ብር ከሰርኩ ማለት ነው እንጃ። ወይ ክርስቲ ወላሂ ሪዳ ግዴን አንተ መልስ። ያው አደረሰሽበታል። መጀመሪያ አካባቢ ሞክረሽ ነበር እና ቅድም ያሽን እስቲ ያው በደንብ ልስማ። እሺ 200 ብር ሰረቀሽ ወይ? ነው የሰረቅኩሽ? ለምን 200 ብር ኦልሬዲ ከሰረቀው? እሺ አዎ 150 ብር ገቃ ገዛውሽ። ገዝተኝ አልከፈልከኝም። ከፈልኩሽ 200 ብር የሰረቅኩብሽ። 200 ብር ከፈልኩ። እሺ 50 ብር መለስሽልኝ። ስንት ከሰርሽ? 50 ብር የከሰርሽ? 50 ወይ ከፈልኩኝ። አጣው ዘግሪ። እሺ እኮ አይ በስንት ነው ያዘው? 50 ብር። እርግጠኛ ነሽ? 200 ብር? አዎ። እሺ ምንም እንዴት? አምሳ ብር ከራሱ የሰረ በሰረቀሽ ብር የ150 ብር እቃ ገዛሽ 50 ብር መለስሽለት። 50 ብር መለሰልኝ ድጋሚ? አዎ በራሱ ብር ነው። ኦኬ የ150 ብር እቃ ድጋሚ ወስደበታል? አዎ ግን ብሩ የሰጠው የራሱ ነው። ጥያቄ ያለው ደግሞ አንድ ባለሱቅ አለ። 200 ብር ወሰድኩበት ሳያርክ ወይ ሰረከውም በል። እሺ በዛው ብር የ150 ብር እቃ ገዛው 50 ብር መለሰልህ። እሺ
ስንት ከሰል? 400 ብር። 400 ብር? ነይ የመቶ 50 ብር ካገዘውት 50 ብር መልሰልኝ። ስንት ይከስራል ሰውዬ? 250 ብር። 250 ብር? እርግጠኛ ነሽ? ከራሱ ከዛ 150 ብር ካር ገዛለ። 50 ብር ይመልስልሃል። ስንት ከሰረ ሰውዬ? 350 ብር ይከስራው። 400 ብር። 400 ብር? እርግጠኛ? የመቶ 50 ብር ካገዛው 200 ብር የከሰረው? 200 200 ብር? 150 ብር የከሰረው? 150 ብር የወሰደው? 200 ብር? 200 ብር ወሰደ? ወሰደ 150 ብር ካገዛ ከራሱ ገዛው 50 ብር የከሰረው? 50 ብር? አንተ ስምክሩ 50 ብር የከሰረው? እንዴ ታም ወክሩ አይ ራሳቱ ወክሩ። እሺ አንድ ጥያቄ እንድገምልኝ። አንድ ባለሱቅ አለ 200 ብር ተወሰደበት እና 150 ብር ከገዛ ከራሱ በራሱ ብር ማለት ነው 50 ብር መለሰለት። ስንት ነው የሚከስረው ሰውየው? ያው 150 150 ብር እሱ እኔ ምን ደዛ ነው መስሎ 150 እርግጠኛ ናችሁ? ለምሳሌ አውሮፕላን በኬንያና በኢትዮጵያ ድንበር ተከሰከሰና የተረፉ ሰዎች እሽ ነው የሚቀበሩት? አይ ተረፉ ሰዎች የትቀበሩ? የሚተርፈው የለም። ተርፈው የለም? አዎ። ወን ተረፉ የተረፈ ቢኖርስ? የተረፈ ሳይቀበሩ። ሱዳን ሱዳን ላይ? አዎ በቃ ግን የተከሰከሱ ቦታ ይቀበራሉ። ለዘሻ? እኮ ግን የት ይሻላቸዋል? በቃ ዘይ ተቀይት ዘይ ተከሰከሱ ቦታ ይቀበራሉ። አይጣሉም በድንበር? አይጣሉም። የተረፈ ሻንቸው እኮ እንደሻል ጥያቄ ነው። አውሮፕላን ተከሰከሰ ድንበር ላይ እና ይዘን ይቀበሉ የተረፉ ሰዎች? የተረፉ ሰዎች ይቀበራሉ እንዴ? ኦኬ። ስለዚህ የተረፉ ሰዎች ይመለሳሉ ዳገለ አይቀበሩም? ይገኛሉ? የተረፉ እንዴት ይቀበራሉ? ያልሞተ ሰው አይቀበር? አዎ። እርግጠኛ ነሽ? የተረፉ ሰዎች እንዴት ይቀበራሉ? መሬት እኮ የት ይቀበሩ? በኬንያና በኢትዮጵያ ድንበር ነው የተቀበሩ። በኬንያ ድንበር እኮ የት? ሞክሪያ ኬንያ ድንበር ላይ ተከሰከሰ። የአውሮፕላን ተጓዦች የምን ሀገር ዜጎች ናቸው? እሱማ የየትኛው ማለት ክፍል ሀገራቸው ግን የት ነው የሚቀበሉት? ያው እኔ እንደሚመስለኝ ሰዎች ዜግነታቸው ተጣርተው ሬሳቸው ተጠይቁ የተረፉት ማለት ነው። ስለዚህ በየሀገራቸው ነው የሚቀበሉት? ያው ይላካል ባህር ውስጥ ባህር ውስጥ አይቀበርም። ድንበሩ የት ድንበር ላይ? ኬንያና ኢትዮጵያ ድንበር ላይ። አንቺስ? ያው የኬንያና ኢትዮጵያ መሀል ላይ ተከሰከሰ። እርግጠኛ ናችሁ? ኬንያና ኢትዮጵያ ድንበር ላይ ተከሰከሰ አውሮፕላን? የማን አውሮፕላን? እሱ አታውቅም? አይታወቅም። ስለዚህ እሺ ኢትዮጵያን በለው። ኢትዮጵያ ከሆነ ኢትዮጵያ ነው የሚቀበሉት። የኬንያ ከሆነ ደግሞ የዛ ሀገር ነው የሚቀበሉት። ይቀበራሉ? የት ነው የሚቀበሉት?